ሰላም ጤና ይስጥልኝ ተመልካቾች እንደምን ሰነበታችሁ? ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ እዚህ ላይ የምታዩትን እንግዲህ በየአመቱ እኔ ዛሬ አመትም ሰርቻለሁ። የአመት ናፍቆቴ ነው የምለው። በየአመቱ በህዳር ወር በታህሳስ ወር እህል ሲወቃ የገብርኤል ልጆች ታስታውሳላችሁ። ምን የሚዘጋጅ ምግብ ነው እርጢጦ፣ እንዴት እንደማዘጋጀው አሳያችኋለሁ። ወደ ስራው ስንሄድ እንጀራ እየጋገርኩ ነው። እርጢጦ በትኩስ እንጀራ ነው የሚዘጋጀው። በትኩስ እንጀራ ማለት ልክ እንደ ቃተኛ እንደወጣ እንጀራው ተለቅልቆ ወይም ተቀብቶ ሳይሆን ተልባውና ሽሮ ትንሽ ቀዝቀዝ ካለ በኋላ ባደረ እንጀራ ሲሆን አይመችም። ግን ትኩስ እንጀራ ተጋግሮ ትንሽ ቀዝቀዝ ካለ በኋላ ነው የምናዘጋጀው። እንጀራውን እንደዚህ ጋግሬዋለሁ። አሁን እንጀራውን ከጨረስኩ በኋላ ወደ ሽሮ ወደ ተልባ ሄዳለሁ። እርጢጦ ማለት በተልባ እየተቀባ ሽሮ እየተቀባ የሚዘጋጅ የምግብ አይነት ነው። በህዳር በታህሳስ ወር እህል ሲወቃ ለአውድማ ከአውድማ የሚሄድ ምግብ ነው። ጎረቤት እየተጠራ የሚመገበው ምግብ ነው። የገበሬ ልጆች እንግዲህ ይሄን የምታስታውሱ ብዙ ትኖራላችሁ። እኔ ያው ብዙ ጊዜ እንደነገርኳችሁ የገበሬ ልጅ ነኝ። ይህን እየተመገብኩ ነው ያደግኩት። በህዳር በታህሳስ ልዩ ትዝታ ነው ያለኝ እና እኔ ሁል ጊዜም በየአመቱ እንደው ቢበዛ ሁለት ሶስቴ አለዛ እንዴ አዘጋጀዋለሁ። ምክንያቱም እየተመገብኩት ያደግኩበት ምግብ ነው እርጢጦ። ሽሮ ነው እየሰራ ያለሁት እዚህ። ለእርጢጦ የሚሆነን ሽሮ እየሰራው ነው። ቀይ ሽንኩርት አቁላለሁ። ነጭ ሽንኩርት አድርጌበታለሁ ዘይት ከጨመርኩ በኋላ። ይሄን በደንብ ካቁላለሁ በኋላ የፈለው አደረግኩበት። ሽሮውንም አድርጋችሁ ሽሮውን እያሻችሁ አጠብ እያደረጋችሁ መስራት ትችላላችሁ። እንደዚህ ውሃ ጨምራችሁ እንደሚመቻችሁ አድርጋችሁ። እኔ በሽሮዬ ምጥን ስለሆነ በርበሬ ምንም አልጨመርኩበትም። ሽንኩርቱንና እንዳያችሁት ሽንኩርቱንና ዘይቱን ካቁላለሁ በኋላ ውሃን ያደረግኩበት። ውሃው ፈልቶልኛል። ሽሮዬን እነሰንሳለሁ። ሽሮ ጨው ነው ያደረግኩት። ያው የሚያስፈልገንን ያክል እንደምንሰራው እርጢጦ መጠን ይወሰናል። እኔ የማዘጋጀው አንዴ ተልባ አንዴ ሽሮ ነው። ነገር ግን እናቶቻችን ሲያዘጋጁ ጎረቤት ይጠራል። በተለይ ጤፍ ሲወቃ ትልቅ ድግስ ነው የሚደገሰው። እርጢጦ አለ። አንድ የተልባ አንዴ ሽሮ አንዴ ተልባ እየተደረገ ይደራረብና የመጣው ሁሉ እየቀረበለት ሞሰቡ እንዳለ ነው ሞሰብ የሚቀርበው። ያው እስከሚጠግብ ሰው ተመግቦ ይከደናል። ሌላም ደግሞ ሲመጣ ቤተሰብ ጎረቤት ሲመጣ እንደዚሁ አውድማ የሚሄደው ደግሞ በሞሰብ ተደርጎ ወደ አውድማው ይሄዳል። ሽሮውን እንደዚህ ሰርቸዋለሁ። ተልባው በባለፈው ያዘጋጀሁት ተልባ ነው። የተልባ አዘገጃጀት ቪዲዮ አለኝ፣ እሱን እዩት። ሊንኩን አስቀምጥላችኋለሁ እንዴት ተልባ ቆልተን እንደምናዘጋጅ። ተልባውን የሚያስፈልገኝን ያክል እንደዚህ በተን በተን አድርጌዋለሁ። ያው ልጥልጥ ብሎ የተፈጨ ስለሆነ የተያያዘ ነው። እዚህ ላይ የፈላ ውሃ አድርግበታለሁ። በፈላ ውሃ ነው እንዲፍታታልኝ። እንደዚህ አድርጌ ለተወሰኑ ደቂቃዎች ለአምስት ለአስር ደቂቃ በዚህ መልኩ እናስቀምጠዋለን ከርነን። ከዚህ በኋላ በሚመቸን ነገር እንደዚህ ተልባውን በደንብ እናሸዋለን። ይታሻል። በደንብ በርበሬ ትንሽ አድርጌበታለሁ። ጨው እናደርጋለን። ስናዘጋጀው ጨው ከጨመር ያው እየቀመስ እንደ ጨው መጠናችን ማለት ነው። በደንብ ይታሻል። በደንብ እየበዛ ነው የሚሄደው እቃው። እንደውም ይሄ አይበቃም፣ ሌላ እቃ ላይ ገለብጠዋለሁ። ይኸው በዚህ እቃ ገልብጬ እንደዚህ አሽቸዋለሁ። እንደምታዩት በዚህ ውፍረት መጠን ነው መታሸት ያለበት። ጨው እናስተካክላለን የሚያስፈልገንን ያክል። ሲቀባ ጨው ከሌለው ያው ብዙ ጣዕሙ ያው ጨው እንደ ጤናችን እንደ አጠቃቀማችን ነው። እንደምትፈልጉት አድርጋችሁ አድርጉ። በዚህ መልኩ ተልባው ታሽቷል። እንጀራዬን እንግዲህ እንደዚህ አቅርቤ ያለው እንጀራው ትንሽ ቀዝቀዝ ብሏል። ሽሮውም እንደምታዩት ነው፣ ወፈር ብሎ ነው ሽሮ መሰራት ያለበት፣ ብዙ መቅጠን የለበትም። እንደዚህ አድርግና እናቶቻችን ቀዝቀዝ እስከሚል ሽሮ ይጠብቁና በእጃቸው ነው የሚቀቡት። በእጅ ወፈር ያለ ሽሮ በእጃቸው ከዳር እስከ ዳር በደንብ ብዝት ተደርጎ ነው የሚቀባው። ምክንያቱም እንጀራ ከላይ ስለሚደረብበት
ደረቅ ማለት የለበትም። ተልባውም ሽሮውም በደንብ ብዝት ነው ማለት ያለበት። በዚህ መልኩ እስከዳር ድረስ እያዳረስን ባይኑ ልክ በእንጀራው ባይኑ ሙልት ተብሎ ለላይኛውም ከላይ ለምንደርበው እንጀራ እንዲበቃው በደንብ እንዲበቃው ሽሮውን በዛ አድርገን ነው የምናደርገው። ያን የሰራውትን ሽሮ ሁሉንም ነው ማደርገው። በጣም ቆንጆ ነው። ጤናማ ምግብ ምንም የተለየ ነገር የሌለው በጣም ጤናማ ነው። ያው ሽሮም ሽሮ ነው እንግዲህ፣ ተልባም ተልባ ነው። ይሄው እንጀራዬን አምጥቼ ከላይ ቀስ አድርገን ከዳር እስከ ዳር እንዲስተካከልልን አድርገን እንደዚህ እንደርበዋለን። በዚህ መልኩ ከዛ ጫን ጫን ስንለው በአይኑ ልክ ይገባና ሽሮ በዛ ያለው ሽሮ ከታች አለው ይያያዝልናል ማለት ነው። አሁን ተልባውን ነው የማደርገው። የተልባውን እንጀራ ደግሞ አመጣና እንደዚህ አደርገዋለሁ። ከዚህ ላይ ተልባዬን አደርጋለሁ። ተልባውንም እንዲሁ በአይኑ ልክ ይህን ተልባ ለዚሁ ለአንድ እርጢጦ ሁሉንም ነው የምጠቀመው። ይኸው እንደምታዩት ብዙ ተልባ ነው። እንደዚህ ነው መሆን ያለበት በደንብ ብዝት ብሎ፣ አለዛ ደረቅ ሲል ብዙም ደስ ብሏቸው አትመገቡትም። በደንብ ብዝት ሲል ግን ከላይም ከታችም ያለው በአይኑ ልክ ይገባና ቆንጆ የሚጥም ምግብ ነው። ሞክሩት፣ ትወዱታላችሁ። በተለይ ተልባ የምትወዱ እኔ ተልባ በጣም ተጠቃሚ ነኝ። ተልባ ወዳለሁ፣ ልጆችም ይወዳሉ። ለልጆችም ለአዋቂም ተልባ ጥሩ ነው። እንደምታዩት በዚህ መልኩ ከዳር እስከ ዳር አዳርሸዋለሁ። ተቀብቷል ማለት ነው። አሁን እንጀራውን አመጣና እንደ ሽሮው እንደዚሁ ከዳር እስከ ዳር አስተካክዬ እደርበዋለሁ፣ አነባብረዋለሁ ማለት ነው። አነባብሮ አይደለም ይሄ እርጢጦ ነው የሚባለው። የዛሬ አመትም ሰርቸዋለሁ። አይታችሁ ያላያችሁት ካላችሁ እኔ በየአመቱ ስለምሰራ በአመት ቢበዛ ሁለቴ ወይ ሶስቴ አለዛም አንዴ በአመት ህዳር ላይ ይኸው እንደምታዩት የላይኛው እንጀራም ላይ የታችኛው እንጀራም ላይ በአይኑ ልክ እንደዚህ እንዲሆን ነው የሚያስፈልገው። አሁን ይሄ ሲያያዝ ትንሽ ጫን ጫን ስንል ይያያዛል። ትንሽ ቆይቶ አሳያችኋለሁ። እንደዚህ የምንጫነው እንዲያያዝ ነው፣ በአይኑ ልክ እንዲገባ ማለት ነው። ከዚህ በላይ መጨመር ብንፈልግ ሽሮ ነው የሚደረገው። ከዛ ላይ ተልባ እያለ እየተደራረበ ይሄዳል ማለት ነው። እንዳይደርቅብን በላስቲክ ሽፍን ማድረግ ይኖርብናል። እኔ ለጊዜው ስለሆነ ነው እንጂ ሸፍነዋለሁ በላስቲክ። አሁን ቆርሽ አሳያችኋለሁ። ትንሽ ቆይቷል፣ ከተሰራ ከተዘጋጀ እርጢጦ ከተረጠጠ ቆይቷል። እንግዲህ ተልባውም ሽሮውም በዚህ መልኩ ቀርቧል። እስኪ ልቁረሰውና አሳያችኋለሁ። በህዳር በታህሳስ የተለመደ ምግብ ነው፣ የገበሬ ቤት እርጢጦ። ለአውድማ ላይ በተለይ አውድማው ላይ ሲሆን ደግሞ ደስ ይላል። ያው የምታውቁት ታውቁታላችሁ፣ ትዝታውን የዘንድሮን አያርገውና የሀገሬ ገበሬ ዘመዶች ወገኖቻችን እንደዚህ ነበር የሚበላው። አሁን ከባድ ሆኗል ለገበሬውም ለህዝቡም። እንግዲህ እግዚአብሔር አምላክ እሱ መልካሙን ጊዜ ይመልስል፣ ሌላ ምንም አይባልም። ይሄው በዚህ መልኩ አዘጋጅቸዋለሁ። ወደነው ነው የተመገብነው። ሞክሩት፣ ትወዱታላችሁ በእርግጠኝነት። በጣም ጤናማ ነው፣ ሞክሩት። የዛሬው ስራ ይሄን ይመስላል። ለቻናል አዲስ ሲሆናችሁ ሰብስክራይብ እያደረጋችሁ የቻናል ቤተሰብ ሁኑ። ስራዎችን ለምታዩልኝ ላይክ፣ ኮሜንት፣ ሸር እያደረጋችሁ ለምታበረታቱኝ ተመልካቾች፣ ዩቲዩበር ጓደኞች ሁላችሁንም ከልብ አመሰግናለሁ። አሁንም ይሄን ስራ ከወደዳችሁት ላይክ ማድረጋችሁን አትርሱ። በጣም ቆንጆ ነው። እንግዲህ ወደነው ያው ስለምንወደው ስለምወደውም ነው በየአመቱ ማዘጋጀው። ሞክሩት፣ ትወዱታላችሁ። ከሽሮም ጋር ከተልባውም ጋር ስትመገቡት ቆንጆ ነው። በሌላ ስራ እስከምንገናኝ ሀገራችን ሰላም ያደርግልን፣ ሰላሟን ይመልስልን ለሀገራችን፣ ህዝባችንንም ሰላም ያደርገው። እናንተን በያላችሁበት ሰላም ሁኑልኝ። መልካም ጊዜ በያላችሁበት ይሁንላችሁ። ሰላም ሁኑ። ባይ